በታችሁ ሽክ በፋሽናችን ነው ዛሬ እንግዲህ እንደተለመደው አንድ ፋሽን ልናስቃኛችሁ ነው ዛሬ ደግሞ የእናቶችና የአባቶች ፋሽን ነው የምናሳያችሁ ምን አይነት አልባሳቶችን ያዘወትራሉ እንዴት ነው አልባሳታቸው ብዙ ጊዜ ሊጠቀሙት የሚችሉትን የሚል ርዕስ አንስተን እንግዲህ ፋሽን ሊያሳዩ ነው እናቶችም አባቶችም ተዘጋጅተዋል አሉ ቀጥታ ወደዛ ነው የምናልፈው እንዲሁም ከባለሙያም ጋር ቆይታ አደርጋለሁ ሽክ በፋሽናችን ነው ፋሽን ነው ማስቃኛችሁ ዛሬ እንግዲህ ከአባቶች ፋሽን ከሆነ አንዱን እኔም ለብሻለሁ እስካሁን ድረስ እኔም ንግስት መስያለሁ ነበር ማለት ዛሬ ደግሞ እንግዲህ ጀግና መስያለሁ ማለት ነው ይሄንን ፋሽን ከምታዘጋጅ ዲዛይነር ጋር አብሬ ቆይታ አደርጋለሁ ከዛ የአባቶችን ፋሽን እናሳያችኋለን ማለት ነው በቀጥታ ሷን እጋብዝላችኋለሁ አብራችሁን ቆዩ ዲዛይነር ኤልሳቤት ዘለቀ ባላለው ጥሩ በጣም እንግዲህ ያንቺ አልባሳት ወንዶች ላይ ወንዶች ፋሽን ላይ ነው ትኩረት ያደረግሽ ስለዚህ የወንዶችም ቢሆን ደግሞ በእድሜም ያለ ይመስለኛል ስለዚህ ከዚህ ከህፃናቶች ጀምሮ ከአራስ ልጆች ጀምሮ እንሰራለን እና እስከ ትልቅ እስከ አዛውንት ድረስ እንሰራለን ወጣቶች ጠቅላላ እንሰራለን ሳሪያን ሙሉ ልብስ ኮት ሁሉ የተገኘውን ሁሉንም የወንድ አልባሳት በሙሉ እንሰራለን አሃ ስለዚህ ሁሉንም አይነት የእድሜ ገደብ የለም እናንተ ጋር ሁሉም ሰው ዲዛይን ይደረጋል ሁሉም ይሰራል አዎ ከባድ ዲዛይን የሚባለው አልባሳት እንግዲህ የትኛው ነው እኔ የለበስኩት ይሆን እናንተ አዎ ሳሪያን ሞርኒንግ ፍራክ የዱከድሮ ልብሶች ማለት ነው አሁን እኔ የለበስኩት አንቺ የለበስሽውና የጃኖ ደግሞ አለ ሞዴሉ የለበሰው እና እነሱ ትንሽ ከባድ ይላሉ እነሱ ናቸው ከባድ ዲዛይን የሚባሉ እንዴት ተማርሽ በልምድ ነው ወይስ በትምህርት ነው እንዴት መጣ አባቴ ነው አባቴ ድሮ ከጣሊያኖች ጋራ ይሰራ ነበር ዘለቀ በየነ ይባላል የታወቀ ነው እፍትም የታወቀ ነው በቃ ያው የጃኑ ልብስ ይሰራል ምን ይሰራል ከሱ ጋር አብሬ ብዙ ሰራ ነበር ለረጅም ጊዜ ሳይሆን አባታችሁ ላይ ነው ተማራችሁ አባቴ ነው ተማሪ በጣም ጥሩ እንዴት ነው አሁን እስኪ የሳሪያን ኮት እንደዚህ አይነት ልብሶች ብዙ ጊዜ ሲለበሱ አናይ ግዴታ እነዚህ ልብሶች ለመልበስ በዓል መጠበቅ አለብን ወይ አዎ የእንትኖች አርበኞች ቀን ምናምን እና የጃንሆይ ደግሞ የክብር ልብስ ነው ጃንሆይ የክብር ልብስ ነው ሻለቃዎች ምናምን አሁን አንቺ የለበሽው የጣሊያን ሳሪያን ነው ድሮ ጣሊያኖች እኛ ጋር መጥተው በዘመቱ ጊዜ የተለበሰ ልብስ ነው ይሄ ልብስ ለዛ ነው የጣሊያን ሳሪያን የሚባለው አሁን ሞዴሉንም እንግዲህ አስለብሰን እናሳያለን ይሄ ነጭ የተሰራው የጣሊያን ሳሪያን የሚባለው ማለት ነው የጣሊያን ሳሪያን ይሄኛውስ ይሄ ነው የጣሊያን ሳሪያን ይሄ ኢጣሊያን ሳሪያን ነው። አሃ ነጭ ካለሩ ሲሆንስ? የእንግሊዝ ሳሪያን። እንግሊዝ ሳሪያን ይባላል። በብዛት እንግዲህ የአርበኞች ቀን የድል ቀን ምናምን ሲሆን እንደዚህ አይነት ልብሶች ይለበሳሉ። ወንዶች ብቻ ናቸው የሚለብሱት? እኔ እንግሊዝ ብዬ ነው የለበስኩት ማለት ነው። ሴቶችም ይለብሳሉ። አሃ ሴቶች መልበስ ሴቶች አርበኞችም ይለብሳሉ። ስለዚህ አርበኛ የሆነ ወይም ደግሞ ጀግና የሆነ ሰው ብቻ ነው እንደዚህ ያው የክብር ልብስ ነው በቃ ክብር ድል ያደረገ ምናምን ይለበስ አሁን ደግሞ ወጣቶችም እንደ ፋሽን እያደረጉ ይለብሱታል እኛ ጋር ይሰራላቸዋል ካዥዋል ሆኖ ቢለበስስ ምንድነው ችግሩ ያምራል ያምራል ይለበሳል ይለብሱታል ለሰርጉ ለብሰውታል ያው ኔፓ ወደ ፓይለትም እኮ ይወስደዋል ያኛው ወደ ፓይለቱ አዎ ዲዛይኑ ወደ ፓይለትም ይወስደዋል ዲዛይኑ እና የፓይለትም ልብስ ጭምር ነው ስለዚህ ማንኛውም ሰው መልበስ ይችላል አዎ ይችላል አዎ ጥሩ እስኪ ፋሽን እድሜ ይገድበዋል ብለሽ ታስቢያለሽ እንግዲህ እንደ ዲዛይነር ዛሬ የአባቶች የእናቶች ፋሽን ነው እያስቃኘን ያለ ነው እና ፋሽን እድሜ የሚገድበው ነገር ነው ይገድበው እድሜ ይገድበው ያው ለባሽ ከሆነ እና ዘናጭ ከሆነ እና ለብሳለሁ ብሎ ካሰበ ትልቅም ሆነ ትንሽ ህፃንም ሁሉም መልበስ ይችላል እድሜ የሚገድበው ነገር የለም ስለዚህ ልብስ ለመልበስ እድሜ ምንም ችግር የለውም ግን እሺ ዲዛይንስ እንደ እድሜ መሆን አለበት ያለሽ ወይ ለምሳሌ አሁን የወጣት ልብስ ምንላቸው አሉ የአባቶች ልብስ ምንላቸው አሉ የህፃናትም እንደዚሁ ስለዚህ አሁን ፋሽን ነው ብሎ አንድ አባት የሆነ ሰው ምናልባት የእሱ እድሜ የማይመጥ ነው አይነት አለባበስስ እንዴት ነው ልብስ ትላልቅ ሰዎች የትልቅ ሰው ልብስ ያው ዲዛይን ፋሽንም ቢሆን እንደነሱ ሆኖ ሰፋ ሰፋ ያለ ይሰራላቸዋል የወጣቶች እድሜ ገደብ አለው ያው የዲዛይን ለውጥ ይኖረውና የወጣት የራሱን የቻለ ዲዛይን አለው የአባቶችም ሲሆኑ ደግሞ እንደዛ አሁን እንግዲህ አንቺ ሴት ነሽ እናቶችስ ላይ እንዴት ነው አሁን ስለ ፋሽን ምን ትያለሽ እንዴት እንዲለብሱ ነው የምትመክሪያቸው እናቶችም ያው የአርበኛ ልብስም ቢለብሱ ይሄ አሁን የለበስኩት እኔ አፍሪካን ድሬስም ቢለብሱ እና ያው የተለመደው አበሻ ቀሚስ ምናምን ቢለብሱ ይመረጣል ለእናቶች ማለት ነው። አንቺ የእናቶችንስ ዲዛይን ለማድረግ እንዴት ነው አላችሁ? ይቻላል፣ እንሰራለን። ሁለገብ ነው እኛ፣ ሁለገብ ነው ስራችን። ያው በዛኛው ታወቅን እንጂ ሁለገብ ነው ስራችን።
ስለዚህ ማንኛውም ሰው መጥቶ እንደዚህ አይነት ነገር ቢል ዲዛይን ማድረግ እንትን አለ ምንም ችግር የለውም ይሰራል ልብሶቹ ማቴሪያላቸው ከሌሎች ለየት የሚያረጋቸው የሳሪያን ኮትም ይባሉ ምንድነው የምትጠቀሙት ማቴሪያል ካኪ ካኪ ነው የካኪ ልብሶች ናቸው ካኪዎች ናቸው ሁሉም ስለዚህ አሁን የሳሪያን የሚባለው የእንግሊዝ ሳሪያን የጣሊያን ሳሪያን የምትሉት ሁሉ ካኪ ነው የሚሆነው የከለር ልዩነት ነው የሚኖረው አዎ ነጭ አለ ማለት በተፈለገው ከለር ይሰራል ግን ያው ካኪ ነው ካኪ ነው የሚሆነው አዎ ሰዎች ብዙ ጊዜ አሁን እንግዲህ ወደኛ ሀገር ስናመጣው አሁን ላይ በተለይ እንግዲህ ብዙ እንደዛ አይነት በዓሎች እየቀሩም ሲመጡ ለምን ሊጠቀሙት ይችላሉ እንደዛ አይነት ይሄንን ያው ለበዓል ቀን ምናምን ይለበሳል የበዓል ቀን ይለበሳል ዲዛይን ይሄ ጥለት ምናምን ተደርጎበት የባንዲራ ምናምን ተደርጎበት ብዙዎች ሰዎች ይለብሱታል ለዝግጅትም ለሰርግም ለምንም ለሁሉም ይለብሱታል ሁሉም ትላልቅ ሰዎችም ወጣቱም ምንም ይለብሰዋል ለልደትም ለህፃናቶች ሁሉ ይለበሳል ስለዚህ ኖርማል የሀገራችን በዓላት ስናከብር ምን ይለበስ ምን ይችላል ነገር ነው አሁን እናንተ እንግዲህ ወደ ዘመናዊነት ስለማምጣት ምን እያደረጋችሁ ነው ማለት ዘመናዊ ሲሆኑ እነዚህ ልብሶች አሁን ይሄ ቲፒካሉ ራሱ ነው ግን ዘመናዊ ስታረጋጋቸው ምንድነው የምትጨምሩበት ነገር ዘመናዊ ባለ አንድ ቁልፍ እናረጋውና ቦዲ ይሆናል በሰውየው ልክ በወጣቶቹ ልክ ተደርጎ እንትን ቀልጠፍ ተደርጎ ይሰራል እና በጣም ያምራል እንደውም የበለጠ እንደውም ውበት ይጨምራል ያኛው ሌላ አይነት የጨርቅ ግብአትስ የምትጠቀሙት ነገር ይኖራል? አንዳንዴ በሱፍ ጨርቅ አርጉልን የሚሉ ሰዎች አሉ። እንሰራዋለን አዎ፣ በዛም እንሰራዋለን። ሆኖ የሳሪያን ኮት ነው ይችላል። ሀበሻ ልብስ ጋርስ መቀላቀል ነገር የለም? ይቻላል፣ ይለበሳል። አሁን የሙሽራ ከሆነ ሙሽራው እሱን ለብሶ እሷ ደግሞ የሀበሻ ነገር ለብሳ ብትወጣው በጣም ቆንጆ ነው። እውነትሽን ነው። አሁን ምክንያቱም እንደዚህ አይነት ቦታዎች ላይ ይሄ ሀበሻ ነገር ክሩ ምናምን ቢጨመርባቸው ደግሞ እውነት ነው፣ በጣም ነው የሚያምሩት። በጣም ቆንጆ ቆንጆ ልብሶች ናቸው። እንግዲህ በሞዴሎችም ያዘጋጃቸዋቸው አሉ። እነሱን ደግሞ እስኪ እናስቃኛቸው።
አሁንም ወደ ሌሎች አልባሳቶች አልፋለሁ ቆይታችሁን ከኛ ጋር አድርጉ ሽክ በፋሽናችን እንግዲህ ቀደም ሲል የአባቶችን ፋሽን እያየን ነበር አሁንም ደግሞ ከባለሙያ ጋር ቆይታ አደርጋለሁ ባለሙያን ላስተዋውቃችሁ ከሱ ጋር ቆይታ ካደረኩ በኋላ ደግሞ እንዲሁም የእናቶችን ፋሽን እናያለን ማለት ነው እስኪ መጀመሪያ ግን የፋሽን ባለሙያ ነው ራስን ያስተዋውቅ ራስን አስተዋውቅ ስሜ ታምራት ነበርኝ ይባላል የሙያ ዘርፌ የፋሽን ዲዛይን መምህር ነኝ አዎ በጣም አሪፍ እስኪ ዛሬ እንግዲህ የእናቶችን የአባቶችን ፋሽን ነው ያስቃኘው ያለሁት መጀመሪያ እናቶች ወይም አባቶች ፋሽን መከተል አለባቸው ወይ ከሚል ጥያቄ ኦኬ ከበድ ያለ ጥያቄም ነው ደግሞ ቢሆንም ደግሞ ደስ ይላል ብዬ ማስበው ነው እንደኛ ሀገር ከሆነ ፋሽን እንዲከተሉ ለማድረግ ትንሽ ከባድ ነው ማለት እኛ ሀገር ያለው የፋሽን ቆይታም አጠር ያለ ነው ማለት ምንድነው ትምህርት ቤቶች ከስር ጀምሮ ይሄ ያስለመዱን አልሄዱም ለምሳሌ ወይ ትምርት መናገኘው ወይ ደው እንዳማራጭ ነው አይደለ ፋሽን ስለ ፋሽን ወቀት የሚኖር ወይ የሆነ ክላስ ዩኒቨርሲቲ ጆይን ማረክ ሳንችል ቀርተን የሆነ ሙያ ነው ሰድብለን በሚል ነው
ማለት የመረዳት እንትናችን ተሽጣበብ ስለላለ ስለ ፋሽን ያለን ግንዛቤ እሱም ያለ ሆኖ እንደገና ደግሞ የካልቸራችን አንዳንድ ቤተሰቦቻችን ለምሳሌ ከኛ ልጆቻችን ከቤተሰብ ልጆች ሞር ስለ ፋሽን ያቃሏል አዎ ቤት ደግሞ የካልቸር ሁኔታ አንዳንዶቹ ትንሽ ዝቅ አድርጎ የመልበስ ውጪ ለብሶ መታየት እንደነውር የሚታይበት ነገር አለ አሁን እናቶች ምናምን ሜካፕ ማድረግ ይፈሩ ይችላሉ ከካልቸር ማንፃር ይሄ አላለ የፋሚሊ የመጡበት አንዳንዱ ደግሞ ትንሽ ይሄ ውጪ ሄዶ የመጣ ሊሆን ይችላል ትንሽ ትምርት ላይ ደግሞ ሞር እንትን ያደረገው ደግሞ ከሚያዩ ከሚዲያም ፋሽን ለመከተል ትንሽ አይዲያ ይኖረዋል ግን ደግሞ አንድ ምረዳው አለ አሁን ከቤተሰብ ማንፃር ብዙ ጊዜ አሁን ይሄ ማህበራዊ እንትን ላይ ሲገናኙ ማህበር ላይ ሊሆን ይችላል እድር ላይ ሊሆን ይችላል እዛ ላይ ሳያቁት ይሄ ፉክክር አለ ለምሳሌ አንድ አናት ዛይታ ያንን ወስዳ ጨርቁን ገዝታ እንደገና ለማሰፋትና ቅድም ጊዜ ነው ይሄ ነገር መረዳት ይቻልኩትና ከሌኮ እንደዚህ ማህበር ላይ መጥተው ፉክክር አለ ከሌን ለብሳለች መቼን ያሰፋሹ ከየት ነው የገዛሹ ምናምን በሚል ሳያስቡት እነሱ ሳያቁት ግን ፋሽን የመከተል ነገር አለ አዎ ስለዚህ አሁን እነሱ አስበውበት ፋሽን አይከተሉም ነው እንጂ ግን ባዩት ነገር ግን አትራክት ተደርገው የመከተሉ ነገር አለ ግን እንደ ባለሙያ አሁን አንተ መከተል አለባቸው ለነሱ ጥሩ ስሜት ይፈጥራላቸዋል ተናለው ወይ አው እኔ እንደውም ያሰብኩበት የነበረ ነበር ለምሳሌሽ እዚህም سنላስተምርም ለምሳሌ አንድ ተማሪ ሲመጣ ፋሽን ዲዛይን ክላስስ ገብቶ ለራስ የለስፋ እኔ ለራስ የለመስፋት ይሄ የሰውነት ቀጽን አንደርስታንድ አድርጌ የሚያምር ነገር ለመስፋት ብዬ ነው የመጣው ይላል ያ ምንድነው በዛ በፋሽን የተነሳ ትንሽ አይምሯቸው ላይ ችግር ፈጥሯል ማለት ችግር በሰውነቴ ላይ ተስማሚ የሆነ ነገር ለመልበስ ተቸግሬያለሁ ሱቆች የሉ አካታች አይደሉም ማለት ነው እናቶችንና አባቶችን አያካትቱም ብዙ ጊዜ እናቶች ወጣ ያለ ፋሽን ሲከተሉ እናትም ሳይ እንጂ አባትም ሳይ እንጂ ይባላል ለየት ያለ ነገር እንኳን ሲለብሱ ማለት ነውና እሱስ ትክክል ነው ወይ እንዴት ነው ይሄ ግን የኛ ባህል ይመጥናል እናት አይደለች እንዴ ይባላል ከዚህ ሳንጻ ማለት ራይት ትክክል ነው ስማማለሁ ለምን መሰለሽ እሱ እንደዛ እንዲያስብል ያደረገው አሁን ለምሳሌ አንድ ሴት ከሰውነቷ ቀጽ ጋር ማይድ ልብስ ትለብስና እዛ ጋር ያ እኛ ምን ነው ነገር ማይመች ነገር ሲፈጥርብን አሁን እቺ በዚህ ዲሚዋ እንደዚህ እንደነል ያደርከናል ያ የሆነው ክፍተቱ ምንድነው እነሱን የነሱን ሐሳብ የሚረዳ ዲዛይነር ወይም ደግሞ ባለሙያ ያስፈልጋቸዋል ላንቺ ቅርጽ ይሄ ነው እንትሎሽ ለሳስተበር ምለው ነገር አለ ትዛዝ ላይ የቢዮንሴን ይዘው ይመጡና እነሱ ደግሞ ፍራም ሆኖ ይሄ ልብስ ስራ ይላል ተለብሶ ሲያልቅ አያምርባቸው ለምን አንደርስታንድ አላረጉ የነሱ ሼፕ ይሄ ልብስ ለመልበስ እኔ የሆነ ከኔ ጋር መሄድ መሆን አለበት ካስተመሩ ወይንም ዲዛይነሩ ያንን ሼፕ ማድረግ አለበት መልበስ አለባቸው ግን በትክክለኛ ለነሱ በሚያምር መልክ ለብሰውት ማፈር የለባቸው ሌላም ሰው አይቷቸው ልጆቻቸው በእነሱ ደስተኛ እንዲሆኑ የሚያደርግ በተክለ ሰውነታቸው ስለዚህ ፋሽኑ እነሱን ያካተተ መሆን አለበት እናቶችንም አባቶችንም ታሳቢ አድርገው የፋሽን ዲዛይነሮችም እነሱንም ያማከለ አድርገው መስራት አለባቸው ነው ያንተ ሐሳብ አዎ ስለዚህ አሁን ገበያው ላይ ለእናቶች ወይም ለአባቶች ተብሎ ስለማይመረት እንጂ በእነሱ ስታንዳርድ ቢመረት እነሱ ፋሽን ተከታይና ዘናጮች መሆን ይችላሉ ያለ ምንም መንከን ማለት ነው እናቶች በእድሜ ገፋ ሲሉ በጣም ብዙ የሚለበስ ነገር ያበዛሉ ሻሽ መጠምጠም ሻርፕ ማረጋቢ ብዙ ነገሮችን ብቻ ልብስ ያበዛሉና እንደ ፋሽን እድሜያችን ነው ብሎ አስቦት ነው ወይስ ሰውነታቸው አስፈልጎት ነው አንድ ያው ምንድነው እድሜ በገፋ ቁጥር ትንሽ ሰውነታችን ሙቀት የሚፈልግበት ነገር ይኖራል አንድ ነው እንደ ባህል ሆኖ አለ አይደል ሁሉም ሲያረገው ይኖር አይነት ነገር ተከትለው ሳያቁት እዛ እንትን ውስጥ ይገባሉ እና ይሄ ግን መስተካከል ይችላል ማለት አሁንም ፋሽኑን ስንገባ ምንድነው አንዳንድ እናቶች እኮ ዘመናዊ ሆነው ታያለሻል ሳይደራረቡ ባንድ ሻርፕ ብቻ ሙቀቱን ሁሉ ነገር የያዘ ነገር የሚያምር ኢቭን ሻሽ ራሱ እኮ የሚገባ አለ አይደለ እሷን ይሄ መደራረቡ የተለያየ ማስፈልገውን ነገር እንዲያስቀር ማድረግ ይችላል የፋብሪኩን እንትን ሽመናው ላይ ማሳደግ ማለት ነው አራት ልብስ ከመለብስ አንድ ልብስ ላይ የምፈልገው ሙቀት ማምጣት ይችላል
أنا أقول لك لك كونه تلك كابورت قاون ملبس يتشال على مكاتب كهونه قديتا بزونا قرية سبا سبن مدرار منا منا يتبقى بنام لازي ناتو تشندي زنتو نو مجر شام مالت متفلقو نقر كالا بزيكو تالي اندو كاسمي كانز عراس ميفتر اللاتشو اندان ديكو بالا بابسا تشن راسو دمياد تشن سايرو تكن لنا دمياد تشن اللي بلت اللي الناس رجون تشل على مدنو مسلش عندو يا نيالي سايكولوجيكال تناتشن كفم زكم ميادرغو على بابس مجم كنادم عند سو جانا يمشي مريا يطلعي طرو كلبسة لمين ملكة توم سو طرو منفس منفس ويجابال مالت هلا لا سلعت يعني نينيا من مارا قلبة ناتو تشاتشين ميهونو إيه كاز أنا تجمبرو كاز أنا تجمبرو كالتشرو ما صدق إيه تجنتلو ما أسفل لقون نجار إيه هلا ما يمرون نجار تتو أمي يمرون ما سكت على الشارع ناتو تشاتشين ده ما رباشو ما رجت يشيل أنا كونجوم يا على النادي سأقول أشون عندك أنا كون شاش سيادر قوي أرجو ما تشال على نجد دهنا من ميامر بتكلم سو نتاجه ندالو ونوجن لذة تسمامي الله بابس ندي لبس مارك إن شاء الله الله بابس ندا ما استكاكل كرمي بلايل جمسلو متعيت ميتشالل بزوج زي كومي قرب هنا جر كنا early age لا هون أنا راسو الله بابس أتشن يتللك سو عينة ستايل كهونة النار جالن مثل الذي دمين باللوابس مك أن نسي تشالالو قدي وانا على موزيقا الناتو تشوي ما باتوش ترو اللوابس لابسو دمك قبلون دي تايونو هنا رأسي عن الساوتنا يتلا يمكن سامبلو تشن مياسا يهونو لذي بك اتتايا الناتو تشن فاشن نو يمنيو قنجو قنجو الباسات اللبسو فاشن ياسا يونا الناتو تشاتن مالتنا ليلو تشاتشون ببيتا تشونا جو الناتو تش أباتو تش كان نسو يا ياتشوتن عينة اللوابس ملبس تشلالاتشو اند سامبلو نجدهن ያሳየናችሁ የሚመቻችሁን የምትወዱት ልብስ ልበሱ ስለዚህ የናቶች ልብስ ተጋበዙልኝ
ዛሬ እንግዲህ ሽክ በፋሽናችን ይሄንን ይመስል ነበር የናቶችንና ያባቶችን አልባሳት ነው ስናስቀኛችሁ የቆየነው እንዲሁም ከባለሙያ ጋር ቆይታ አድርገናል ሳምንት በሌላ አዲስ ርዕስ መጣለሁ እስከዛው ቸር እንሰንብት።